የሰው ልጅ ክቡ ሰው ሞቷል ሰው ሊያድን ሰውን ሲያከብር በአድዋ ድል ታላቅ መስዋዕትነት ተከፍሏል። እነኛ ጀግና አያቶቻችን ለኛ ሰላም ለኛ ነጻነት ለኛ አንድነት አጥንታቸውን ከስከሰዋል ደማቸውንም አፈሰዋል ታርዘዋል ተጠምተዋል ተርበዋል። በዚህ መስዋዕትነት ያገራችን አንድነት ሰላምና ነጻነት ሊጣበቅ ይችላል። የአድዋ ድል ከኛም አልፎ በቀኛ ገዛ ስርዓት ውስጥ ተጨቁነው ለነበሩ አፍሪካውያን ወንድሞቻችን የነጻነት ተስፋና ብርሃንን የፈነጠቅንበት የይቻላል አወንታዊ መንፈስን ያጎለበትንበት ነበር። የአድዋ ድልን ታላቅ የሚያደርገው በዘመኑ አያቶቻችን የጋራ የሆኑ ፈታኝ ችግሮቻቸውን በመፍታትና በመቋቋም ወራሪ ኃይልን ድባቅ ለመምታት የጋራ ክንዳቸውን በጋራ ጠላታቸው ላይ መሰንዘራቸው ነው። እኛ ኢትዮጵያውያን ሰላማችንን ለማስጠበቅ ዳር ድንበራችንን ለማስከበር የተለያዩ የእርስ በእርስ ልዩነቶቻችንን በባህላዊ ስርዓቶቻችን በመንፈሳዊ ስርዓቶቻችን በመፍታት በአንድነት ዘብ ሆነን የምንቆም ኩሩ ህዝቦች ነን። ለዚህም ማሳያው የአድዋ ድል ነው። ታዲያ ምታ ነጋሪት ከተት ሰራዊት ከተባለበት ቅጽበት አንስቶ በአድዋ ጦርነትም ሆነ በሌሎች ታሪካዊ ክስተቶች ነገስታቱ የጦር መሪዎች አርበኞችን በማንቃትና በማጀገን የድል መንፈስን በማስተጠቅ ረገድ ኪነጥበብ የነበረው ሚና እጅግ ከፍተኛ ነው። ኪነጥበብ ያገረን ዳር ድንበር ለማስከበር የህዝቦችን አንድነትና ነጻነት ለማስጠበቅ ታሪክን ባህልን ወግ ስርዓታችንን ጠብቆ ለማቆየት ሰላማችንን ለማስጠበቅ እንዲሁም ለማጎልበት ያለው ሚና እጅግ ከፍተኛ ነው። ኪነጥበብ ከስሙ ጀምሮ ሰዎች በመድር ላይ ሲኖሩ ከሚኖሩበት ጋህድ ዓለም ተነስተው በአእምሯቸው የሚፈጥሯቸውን ሐሳቦች የጊዜና የቦታ ሰንሰለቶች በራሳቸው ዓለም ሰንደው የሚያቀርቡበት መድረክ ነው። የጥበብ ዘርፍ ብዙ ሙያን በውስጡ በማካተቱ አንዱ መረዋ ድምጹን አንዱ ደግሞ በሳል በእሩን ሌላኛው ደግሞ ድንቅ የመተወን ብቃቱን ሌሎችን ለማዝናናትና ሰላምን ለማስተማር የሚጠቀሙበት መሳሪያ ነው። የኪነ ጥበብ ስራዎች ለሀገራዊ ፋይዳ ያላቸውን ሚና ለመጥቀስ ያህል በእያንዳንዳችን የልጅነት አስተዳደግ ላይ በትምህርት ቤት ከትምህርት ቤትም በኋላ ባለው ህይወታችን ላይ ጥበብ የተሳሰረች ነች ከሰውነታችን ጋርና ለምሳሌ የጋሽ ማህሙድ ሙዚቃን ካስታወስሽ ሰላም የሚለው ሰላም የሚባለው ነገር ምን ማስተዋውሰው በጋሽ ማህሙድ ሙዚቃ ነው። ለሰው ልጆች ፍቅር ለሰው ልጆች ሰላም ለሰው ልጆች ፍቅር ለሰው ልጆች ሰላም ለሰው ልጆች ባለም ዙሪያ ሁሉ ሰላም ይሁን ምድር ሁሉ። ያን ሙዚቃ ሰማ ሁሉ ሰላምን እንዳስታውስ ያደርገኛል። የጋሽላውን ገሰሰን ሙዚቃ ሰማ ሀገር ተመስለኛለች። የዓለም ፀሐይ ወዳጆን ግጥም የተሰራበትና ሁሌ ከሰውነታችን ጋር የሚዋሃድበት አቀም አለው ጥበብ። ለምን በጥበብ የተፈጠረ ነው። ስለዚህ ጥበብ ደግሞ ለሰውነታችን ቅርብ ነው። እያንዳንዱ ጉዳይ በጥበብ ቢገለጽልን ኖሮ እኔ ዓለማችን ወይ ምድራችን ይሄን ተመስላለች ብዬ አላስብም። በተለይ እንደ ኢትዮጵያ ያሉ
ሀገራት እንደ ኢትዮጵያ ያሉ ጥንታዊ የሆነ እሴትና መገለጫዎች መልካታ ነገሮች ያሉን ሰዎች ሆነን ሳለ ነገር ግን አሁን የምናየው በሀገራችን ላይ የምናየው ነገሮች ብዙ ሰላል ተሰራባቸው ነው ብዬ አሁን አስባለሁ። ሰላም ያንደ ሀገር መሰረት ነው። የህዝቦች አንድነት ምዕራፍ ከፋች ነው። ሰላም ከሌለ ምንም እንቅስቃሴ ምንም ተግባር ማከናወን ምንም ማድረግ የሚቻል አይደለም። ለማንኛውም ነገር መሰረቱ ሰላም መኖሩ ነው። ትምህርት ቤት ሄደው ልጆች እንዲማሩ እኛ በሰላም ወተን እንድንገባ ያሰብነውን የሀገርን እድገት ተግባራዊ ለማድረግ እርስ በርሳችን ተዋደን ተፈቃቅረን አንድ ላይ ቆመን እግዚአብሔር የሰጠንን በረከት ለመቋደስ ምን ይችላል? ሰላም ሲኖር ብቻ ነው። ሰላም ከሌለ ምንም ነገር ማድረግ አይቻልም። ስለዚህ የሀገርም የህዝብም የግንባታ መሰረቱ ሰላም ነው። በጣም ጥቂት የተሰሩ በሰላም ላይ የተሰሩ ዜማዎች፣ የተደረሱ መጽሐፎች፣ የተገጠሙ ግጥሞች አሉ። እነዚህ የተሰሩበትንና የታሰበላቸው ግብ ላይ ደርሰዋል ማለት ይችላል። ቀደም ባለው ታሪካችን መካከል እረኛው ምን አለም ይባል ነገር ነበርና የህዝቡን ችግር ለመስማት እረኛው የሚለውን ያደምጡ ነበር መንግስታቶችና በዛ ምክንያት ደግሞ ነገር ያስተካክሉ ነበር። አሁን ህዝብ ያለውን ምን ሰማበት እንኳን መንገድ አልተፈጠረም። ከቅርብ ጊዜ ወዲህ ህዝብ ድምጽ የለውም እንደታፈነ ነው። ስለዚህ ልውጣ ያል እንደም አንድ የሆነ ነገር ቢወጣ ያ ድምጽ ይታፈናልና በመታፈን ውስጥ ስለነበርን ያ የታፈነ ምቅ የሆነ ነገር ደግሞ መውጣት ስላለበት በሰላም በፍቅር በአንድነት ካልወጣ በተቃራኒው እየወጣ ነው ያ ኃይል ማለት ነው። ስለዚህ መደረግ የነበረበት ወይ ደግሞ ማድረግ አለብን ብዬ የማስበው ሰውን ወደ እውነቱ ማስተረክ ወደ ሰላሙ ማስተረክ ያ ደግሞ ወደ ጥበብ ማገናኝ ከጥበብ ጋር እንዲኖር ማስቻል። ብዙ ጊዜ ሰላምን እንስራው ሲባል ሰማለሁ። ሰላምን እንፍጠር እንዴ? ሰላም ለመፍጠር ሰውየው በሰላም እንዲኖር ማድረግ የሚቻልበት መንገድ ምንድነው? የሚፈልገውን ማድረግ ማንበብ ከፈለገ እንዲያነብ ስፖርት መስራት ካለበት እንዲሰራ በተለያዩ እንቅስቃሴዎች ወጣቶቻችን ካልሰበሰብናቸው በምን ይገለጥ? እምቅ ኃይል አላቸው፣ የስራ ኃይል አላቸው፣ የመለወጥ ኃይል አላቸው። በምን ይለወጡት? ስለዚህ ብዙ ጊዜ ሰፈሮቻችን ላይ የተቀመጡትን ወጣቶች ሳስብ በጣም አዝናለሁ። ድንጋይ ላይ ቁጭ ብለዋል። ወጣትነታቸው እዛ በመቀመጥ እያለፈ ነው። ያ ማለት እንግዲህ ሳንጠቀምባቸው አልፈዋል ማለት ነው። እኛም ከዛ በሆነ አጋጣሚ የተረፍን ሰዎች ነን። ዛሬ ስለ ሀገር ወይ ደግሞ ስለ ኢትዮጵያ እንድንናገር ቃል ያወጣ ነው። ስንት ወጣት ነው ከሀገር የተሰደደው? ስለዚህ ወጣቱን አለማድመጥ ይመስለኛል ትልቁ ችግር። ይሄን ደግሞ ለማድረግ ጥበብ ታስታርቃለች። በፖለቲካ ከመናገር ፖለቲከኞች ከሚነግሩን ይልቅ ጥበበኞች ሲነግሩን እንሰማለን። ጥበብን አድካሚነት ምንም ልነግራችሁ አልችልም። ይሁን እንጂ ጥበብ እኔ ሰንቄው ይዤ ሄጄ በስደት ዓለም 19ኛ ዓመታችንን አከበርን። የጣይቱ የጥበብና የትምህርት ማዕከል እነሆ 20ኛ ዓመቱ እየመጣ ነው። በስደት ዓለም ደግሞ እንዴት እንደሚከብር ልነግራችሁ አልችልም። ግን ዋናው ነገር እንደነዚህ ያሉ ወጣቶች እንደነዚህ ያሉ ብዕረኞች እንደነዚህ ያሉ የጥበብ ሰዎች ናቸው ኢትዮጵያን አንዳድርገው ተጠብቀው ያዟት። እንዳትዘነጉት። ጀግንነት ማለት መፍጠር የማይችሉትን ነፍስ ማጥፋት ሳይሆን ጀግንነት ማለት ሰው ፈጥሮ ማደር ማለት ነው። ኢትዮጵያ በምንም መልኩ አሁን መጨረሻ ላይ እንዳያችሁት ሙዚቃ በአንድ ቅኝት ሳይቀየር ትግርኛን፣ ኦሮምኛን፣ አማርኛን፣ ወላይታን፣ ጉራጌን አጣምሮ እንደያዘው የዘፈን ቅኝት ማንንም ሊፈነቅለውና ሊነጥለው የማይችል ሀገር ማለት ናት ኢትዮጵያ። የኛ ትልቅነት ደግሞ የሚያርፈው ይችን እንደ ክር መዞ ዛሬ ስለገደለን እምን ሞት የመሰለን ለት ነው። አንድም ቀን ተስፋ ባለመቁረጥ እኛ ማለት ጠንክረን በርትተን እነሱ ባጠፉን ቁጥር እኛ የበለጸግን ነፍስ እየዘራን ምን ሄድበት ጊዜ ሲኖር ብቻ ነው መበርታት አንድ መሆን ተስፋ ለመቁረጥና የውስጣችን የመንፈስ መጠንከር እንጂ አንድ ሰው ሁለት ሰው ከመሃላችን እንደክር በመዘዙ ቁጥር አንዳችም መከፋትና ዝቅተኝነት ማጎንበስ ለማንኛችንም አይፈቀድልንም። ተስፋችንን ሰንቀን እቺን ትልቅ
ሀገር ትልቅነቷን ለማያቁ ለማትገባቸው ትልቅነቷን ለማያቁ ለነሱ እኛ ዝቃንለም የኛ ትልቅነት እስከዛሬ እንደነበር ነው ሁሉ ዛሬም በዚህ ጥበብ እንደታየው በዚህ መድረክ እንደታየው ሰው እየፈጠርን ሰው እየወለድን ጀግና እየወለድን ጀግና ያሳደግን ነው መንቀጥለው እና ወደፊትም ይሄው ይቀጥላል እግዚአብሔር ይባርካል እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ ለጥበበኛው ትኩረት መስጠት ጥበብ የሚገለጥባቸውን መንገዶች ደግሞ ማብዛት መቻል አለብን እስኪ ጥበበኛው ምን ያደረገ ነው ብለን ስናስብ ሀገራችን ምን አላት ጥበበኛው ምን መድረክ አለው ለምሳሌ ኢትዮጵያን እንደምሳሌ ማስቀመጥ ፈልጋለሁ 9 አመታት ሙሉ በነጻ ሐሳብና በሰከነ መንፈስ ኢትዮጵያና ኢትዮጵያዊነትን እናድምቅ ብለን ተነሳን እኛ ወጣቶች ነን ሀገር ስለምንወድ ብቻ ይሄን ነገር ልናደርግ ይፈልግነው ግን ማን ረዳን ማን ከጎናችን ነበር የመንግስት ተቋማት አሉ ይሄን ነገር መደገፍ ያለባቸው መስራት የነበረባቸው ግን እንደምሳሌ ለመጥቀስ በኔ ህይወት የሩሲያ ባል ማከል የጀርመን ባል ማከል የጣሊያን ባል ማከል የእንግሊዝ ባል ማከል እና የፈረንሳይ ባል ማከል እነኚህ ናቸው ወጣቶችን ይሰበሰቡ የነበሩት የኛ የባህል ማዕከል የት ነበር? እነኛ ሁሉ ወጣቶች የት ደረሱ? ስለዚህ ስለ ኢትዮጵያ ለመናገር እነኚህ የባህል ማዕከል እኛ ደጅ መጥናት ኖረብንና በእነሱ አለፈን። ምናልባት ለሀገር የሚጠቅም ነገር ሰርተን ከሆነ እኮ ተመስጋኞቹ እነዚህ ተቋማት ናቸው። ነገር ግን ተረድተን ቢሆን ኖሮ መንግስት አይቶን ቢሆን ኖሮ ሀገር ይችላል መሰላት ይችላል ማንንም ድንጋይ መወርወር እኮ አይፈልግም። ተፈጥሮ ለድንጋይ ለመወርወር ስላልተፈጠረ ማንንም ሀገር ማፍረስ አይፈልግም። ግን ያንን አይምሮ ስላልተጠቀምንበት ለተፈጠረለት ነገር እንዲያውለው ስላላበረታ ነው በተቃራኒው ሌላ ነገር እያደረገ ነው ማለት ነው ስለዚህ መታደጊያችን ማምለጫችን አሁንም ቢሆን ጥበብ ነው ስለዚህ ለጥበብ ትኩረት መስጠት ለጥበበኞች ትኩረት መስጠት የሚያስፈልጋቸው ነገር ማድረግ አሁን ኪነ ጥበብ ስንል ብዙ ጊዜ ወደ ህዝብ ከመድረስ ጋር ይገናኛል እና ኪነ ጥበቡን ያደረሱ ያሉት ለህዝብ እነት ኪነ ጥበቡን ያቆታሉ ለኔ በጣም ትልቅ ጥያቄ ነው ኪነ ጥበብ ምክንያቱም ማወቅን መጠየቅን ለመማር ፈቃደኛ መሆንን ስተተኛ ሲኮን ደግሞ ስተተን ለመታረም መዘጋጀትን ይጠይቃል እዚህ ላይ ትልቅ ሚዲያው በጣም ትልቅ ኃላፊነት ያለበት ይመስለኛል ግን አሁን አንዳንድ ጊዜ ሚዲያው ላይ የሚመጡ ሰዎች ራሳቸው ብቃታቸው ያጠራጥረኛል አንዳንድ ጊዜ ሚዲያ ላይ ባይቀር የምትለውን ነገር ነው ወይም ለኢትዮጵያዊነት ማንነት የማይመጥን ነገር ሁልጊዜ የሚያደምጥ ሰው ካንተ የተሻለ ዕውቀት እንዳለው ማወቅ ይገባል ጀግኖች ሁሉ አደባባይ አይደለም ያሉት የተናገረ ሁሉ አዋቂ አይደለም በየቤቱ ቁጭ ብሎ የሚያዳምጥ ብዙ አዋቂ አለ ስለዚህ በኢትዮጵያዊነት የውቀት ደረጃ መጠን ልክ የሚመጥኑ ሰዎች ኪነ ጥበቡ ላይ አሉ ነው ይሄ ማለት ፕሮግራሞች ይዘጋጃሉ የተለያዩ ፕሮግራሞች በሚዘጋጁበት ጊዜ የተለያዩ የሬዲዮ የቴሌቪዥን ፕሮግራም መድረክ ፕሮግራሞች በሚዘጋጁበት ጊዜ ነው እነዚህ ነገሮች ብዙ ጊዜ የሚገለጡት አደባባይ የሚወጣበት ጊዜ ነው ለማስተማሪያነት እንድጠቀማቸው ምንችለው መጽሐፎች በሚጻፉበት ጊዜ አንዳንድ መጽሐፎች የቦሌን ሰፈር ታሪክ ወይ ስለ አንድ ቡና ቤት ታሪክ ጽፎ መጽሐፍ ያወጣል አሁን ያ ልጅ ስለ አንድ ቡና ቤት ለማንበብ ገንዘብ ከፍሎ መጽሐፍ እያነበብኩ ነው ይላል ምንድነው ብልታነበው ብለስትል ተደነግጣል ስለዚህ ቦታው ላይ ያሉት ሰዎች ይመጥናሉ ወይ ኪነ ጥበቡን ኪነ ጥበብ ትልቅ ማስተማሪያ ስለሆነ ያሉንን ማንነቶች ዕውቀት ስለ ህንጻ ግንባታ ዕውቀት ተጽፎ ተቀምጧል ስለ መድኃኒት ቅመማ የትኛው ቀጠል ከየትኛው ቀጠል ጋር ምን አይነት ለምን በሽታ እንደው መድኃኒት እንደሆነ ተጽፎ ተቀምጧል ስነ ቃሎቻችን በብዙ አዋቂዎች እነተዋናይ ብዙ የበቁ ሊቃውንት ያሏት ሀገር ኢትዮጵያ በየማህበረሰብ ውስጥ ስትሄድ ብዙ አሉና እነሱን እነ ታውቀዋቸው ነው መተው የሚናገሩላቸው አጥንቶ ያልተረዳ ሰው ኪነ ጥበብን
ለማድረስ ሲወጣ ችግር እየተፈጠረብን ያለ ይመስለኛል። ደጋግመን ህብረተሰቡን ማሳመን ማስተማር ማሳወቅ መምራት አለብን ነው ማለት ተመሪነት ሊቆም ይገባል። ኪነጥበብ ትመራለች እንጂ አትመራም። ያንን ደግሞ ተግባራዊ አድርገን የጥበብን ምንነት እናስመሰክረው እኛ የጥበብ ባለሙያዎች ነን። ሌላ ማንም አይደለም። የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ነው የሚጀምረው መጽሐፉ። ቅድሚያ ነው የሚሰጠን። ያን የሰጠን ቅድሚያ ተቀዳሚ ሆነን እስካልተገኘን ድረስ እንዲሁ ቃላት ብቻ ሆኖ ይቀራል። የተለያዩ የፖለቲካ ጉዳዮች ላይ ወይ ደግሞ ማህበራዊ ሌሎች ጉዳዮች ላይ መንግስት ፈንድ ያደርጋል አስፈልጊ ነው ተብሎ ስለሚታሰብ እንግዲህ ውጤቱን አሁን አይተናል ያስፈልጋ ያስፈልግ ግን ለኪነጥበብ መድረኮችና ምሽቶች ወይ ደግሞ እንዲ አገርን የሚገነቡ ስራዎች የሚሰሩትን መድረኮች ሲደገፉ አናይም። ስለዚህ በምን እንለወጥ ይሄንን ከፍተኛ ስራ ይተበቀበታል በያስባለው መንግስት የኪነጥበብን ኃይል ካመንን አገር እንደሚለውጥ ካወቀን በተለያዩ ቋንቋዎች ስራዎች መሰራት አለባቸው። አንዳንዴ ተነጥለናል አማርኛ የሚሰሙ ብቻ እምናስተላልፈው መልእክት ይሰሙናል ሌሎቹ ግን አይሰሙንም። ስለዚህ ተራርቀናል በያስባለው በሁሉ ቋንቋ ለሁሉ መድረስ አለበት ሁሉንም ተሳታፊ ማድረግ መቻል አለበት። ስለዚህ ሰላማችንን ለማምጣት ሁሉም ሀገሩ የራሱ እኩል እንደሆነ ማመን መቻል አለበት። እንዲህ ለማመን ደግሞ ፖለቲከኛ እንዲነግረው ሳይሆን መንግስትም እንዲነግረው ሳይሆን ጥበበኛ እንዲነግረው ማስቻል መቻል አለበት። ስለዚህ በተለያዩ ደግሞ የሰፈሮቻችን የቀበሌዎች ወይ ደግሞ ክፍለ ከተማዎች ሊሆን ይችላሉ እንዲህ አይነት መድረኮችን በማዘጋጀት ወጣቶችን በመሰብሰብ ስለ አንድነታቸው የክነጥበብ መድረክ ማዘጋጀት መቻል አለባቸው። እንዲህ ነገር ሲደረጉ ነው ሀገር መለወጥ የሚችለው። ስለዚህ ዋናው ተጽኖ ወይ ደግሞ አሁን ችግር አመጣ ብለን መናሰበው እኔ ያልተወከልኩም እኔ ያልተጠራሁም እኔ ያላደምጠውም የኔ ቋንቋ አይደለም ይያልን ስለሆነ በምን ሰማው ቋንቋ ቢነገረን መልካም ነው በያስባለው እንዳማራጭ። በተረፈ ሰላም የሚሰራው ቤታችን ነው በቤታችን ነው ሰላማችን የሚሰራው። ስለዚህ በቤታችን ልጆቻችንን መናስተምራቸው ነገር ምንድነው መመር በመቻል አለበት። በዚህ አግባብ ሀገራችንን ወደ ሰላም አምጣት እንችላለን በያስባለው ነገር ግን ሁሉም የሚወከልበት መድረኮች ያስፈልጉታል በያስባለው። ስለ ሀገራችን ከማንም መመሪያ ሳንቀበል በያለው በራሳችን ተሰባስበን ችግር ከመከሰቱ በፊት ህብረተሰቡን ማንቂያና ማደራጀት ያለብን እኛ ነን። ምናደራጀው ለጦርነት አይደለም። ለጦርነት ክስት ተቸግሮ ሰላምን እንዳናጣ ነው። ለዚህ አብረን መቆም መቻል አለብን። እስካሁን ድረስ ግን አብረን ቆመን አይታየኝም። ቀድመን ማዘጋጀትና ማስታወቅ ማሳሰብ ማስተማር ሲኖርብን ትንሽ ተጀምሯል። ነገር ግን በቂ አይደለም። ሀገራችን ችግር ውስጥ ከመግባቷ በፊት ህብረተሰቡ ሰላም አጥቶ ጭንቅ ውስጥ ከመግባቱ በፊት እኛ ቀድመን ይሄ ሊከሰት ነውና ይሄን ብታደርግ ይጠቅማል ይሄ ሊመጣ ነውና ይሄን ብታደርግ የሚመጣውን ነገር ልታቆመው ትችላለህ የሚል ምክር አዘል ትምህርት አዘል ሳቢያችንን ከፍ የሚያረግልን ነገር ሰርተን ለህብረተሰቡ ማቅረብ መቻል አለብን። ተጀምሯል ግን በቂ አይደለም። ትዕዛዝ መጠበቅ የለብንም። ሁላችንም የዚች ሀገር ዜጎች ነን። ሁላችንም የዚች ሀገር ኃላፊነት አለብን። ሁላችንም ለዚች ሀገር የምናደርገው አስተዋጽኦ የልጅና የእንጀራ ልጅ ሳይሆን የልጆች አስተዋጽኦ ሊሆን ይገባል። እንደ ልጆች እቺን ሀገር ማበልጸግ አለብን ማሳደግ አለብን ከክፉ ነገር መጠበቅ አለብን ካል እነዛን የሚያመላክቱ ጥበባዊ ስራዎችን በተደጋጋሚ በተከታታይ እያወጣን ለህብረተሰቡ መስጠት አለብን። ይሄ ደግሞ እናንተንም ያካትታል። የመገናኛ ዘዴዎች ስናወጣ አድርሱልን። ስናወጣ እናንተ ጋር ከደረሰ በኋላ አትቀመጡበት። ወንበርት ላይ ተቀመጡ አሳባችንን ግን ለህብረተሰቡ አድርሱልን። የሁለታችን መገናኘት መሰናሰልና መግባባት ለህብረተሰቡ ከፍተኛ ጥቅም ይሰጣል። የኪነጥበብ ባለሙያው መሐል ላይ መቆም አለበት በያስባለው። የህዝቡንም ጉዳይ ማየት የመንግስትንም ጉዳይ ማየት መተላለፍ ያለባቸውን ነገሮች ከህዝብ ወደ መንግስት መተላለፍ ያለባቸውን ነገሮች ሳይፍ ነው ማስተላለፍ መቻል አለበት። ብዙ ጊዜ ችግሮቻችን ድልዩ ስለተሰበረ መደማመጥ አልቻለም። ስለዚህ
መሃል ላይ ደግሞ ሊሆን የሚገባው በየ ማሰለው ጠበበኛው ነው። ንጻነት አለው በጠበባዊ መልኩ መግለጽ መቻል ስለሚችል መጠቀም መቻል አለበት። ስለዚህ እኔ እንደው ሀገር ለማስተካከል ከጠበበኛው ወዲ ይሄን የተራራቀ መንፈስ ማምጣት የሚችል ኃይል አለ ብዬ አላምንም። አሁን ብዙ ተራርቀናል፣ ብዙ ወር ተከፋፍተናል፣ ያዘን ሰዎች አለን። ይሄን ነገር ወደ መሃል ማምጣት መቻል የሚችለው አቅምም ያለው ጠበበኛ ነው። ስለዚህ ጠበበኛ በሐቅ ሳይፈራ ነገሮችን ማስተላለፍ መቻል አለበት ህዝቡን ለማዳን። የባለፈው ምርጫ ላይ በእጩነት ቀረበ ሻምበል ማን ያዟል? ያስመረጭ ኮሚቴው ጠራኝና አቶ ደስታ አንተ የብዙ ሰዎችን ጓዳና ጉርጓዳውን ታቃለህ፣ ፍራሽ ልታድስም ቤታቸው ስትገባለህ፣ ስለዚህ የሻምበልን ጀርባ አጥነው አሉኝ። እሱ ግዴታዬ ነው ለሰፊው ህዝብ ሲባል ብዬ ማጥናት ጀመረ። ጥናቴን ጨርሼ በጊዜው ስብሰባው ላይ ተገኘው። አቶ ደስታ ጥናትህን ጨረስከው? ጀርባውን አጠናኸው? አዎ በሚገባ። እሺ እጅ ከምን አሉኝ። አረ ጎበዝ ሰውየው ጀርባ የሚባል የለውም፣ ዙሪያውን ሆድ ነው። የድሩን ገንዘብ ቀርጥፎ የበላው እሱ አይደለም እንዴ? የምርጫው ቀን እንደ ዛሬው ጉሮሮውን ጠርጎ መድረክ ላይ ወጣና ክብራት የድራችን አባላት ለዚህ ሰፈርና ለዚህ ድር አስፈልጊው ሰው ማን ነው? ሀ እኔ። ለ ሀ አመሩ ሀ አና ለ መ ሁሉም መጻፊል ተቀሽዋለሁ። በኔ ህይወት ውስጥ ጎረቤቶቼ ምን ያህል ሚና እንደነበራቸው እነኚህ ጎረቤቶቼ አንዷ ከትግራይ ነው የመጣችው፣ አንዷ ከወልዲያ ነው የመጣችው፣ አንዳቸው ከሸዋ ነው የመጡት፣ አንዳቸው ከሰላሌ። አስቢ የኔ ቤተሰቦች ደግሞ ከነኚህ ውጭ ናቸው። እነኚህ ሁሉ የገነቡኝ ምስራቅ ነኝ አሁን ያለሁት። በምን ሀገሬን ወደድኩ? በነኚህ ሁሉ ቋንቋ፣ በነኚህ ሁሉ ሃይማኖት፣ በነኚህ ሁሉ ተረት። ትግርኛ ተረት አውቃለሁ ስባል ስለሰማሁ፣ ቋንቋውን ባላውቀው በትግርኛ የተባልኩት ነገር ትችለኛ። እነዚህ ሁሉ ሲደመሩ እኔ ምስራቅ ሆኛለሁ። ምን ቢሆን ሀገሬ ላይ ድንጋይ የምወረውር አይደለሁም። በትንሹ እንኳን ባለኝ አቅም ስለ ሀገሬ ሰላማዊ ነገር እንዳወጣ እጠነቀቃለሁ። ስንገሰጽ በትረት እንገሰጻለን። እንዲህ እንዲህ ያሉ ነገሮች ማንነታችን ላይ ኖሩና አሁን አንድ የማይገባ ነገር እንኳን ስናደርግ ያን ተረት እንመዛለን፣ ቀርጾናል። ትምህርት ቤት ከትምህርት በፊት ሰልፍ እንቆምና ብሔራዊ መዝሙር እንዘምራለን። እዛ መሰረት ላይ ምን ነበር ኢትዮጵያ የምትባል ነገር እናቅ ስለነበረ በደስታ ደስ እያለን እንዘምረዋለን። አሁን ያ ስሜት አለው ይስቲኛ? የለም፣ አይዘምርም። እንደውም አንዳንዴ አርፍዶ የሚገቡ ተማሪዎች አሉ። ያንን ላለመዘመር መዝሙሩን የሚያውቁት ሰዎች በጣም ጥቂት ናቸው። ትምህርት ቤቶች ትልቅ ስራ መሰራት አለባቸው። ትምህርት ቤት እንዲህ ያሉ ስነ ምግባርን የሚገነቡ ትምህርቶች የሏቸው። ስለዚህ እነዚህ ነገሮች መጨመር መቻል አለባቸው። እንዴት ብለን እንገንባው? አንድ ሰው በሳይንስ ብቻ እንዴት ሊገነባ ይችላል? በሂሳብ ብቻ እንዴት ሊገነባ ይችላል? ማህበራዊ ነገሩ፣ ቁም ነገረኝነቱን እንዲህ እንዲህ ባሉ ስነ ምግባራዊና እውነቶች ካልገነባ ነው ሰው ልጅ እንዴት ሰው ሆኖ ይቆማል? አሁን እኮ እኛ ሁሉን እውቀት ያዝንና ሰብአዊነታችንን ግን ትተነዋል። ያለ ሰብአዊነት ሰላም እንዴት ሊመጣ ይችላል? ሁሉም ነገር በኪነ ጥበብ ውስጥ ትርጉም ያለው ብዙ ብዙ እውቀትን ማስተላለፍ የሚችል ሰዎችን መሳብ የሚችል ሰዎች አሀ ለካ አንተ እኮ የሊቃውንት ሀገር ሰው ነህ፣ አንተ እኮ ዓለም ውስጥ ስትፈጠር እግዚአብሔር በአንተ ሀገር ውስጥ ይሄንን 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 ሚስጥራት አስቀምጧል፣ አንተ እኮ የተሻልክ የነዚህ አመጣጥክ አኗኗርክ ታሪክክ ይሄን ይመስላል ብሎ መንገርም ማሳወቅም ለማህበረሰቡ የሚችለው ኪነጥበብ። ያን በራስ የመተማመር ኮንፊደንስ፣ በራስ መደሰት እኔ እኮ ብለክ አካባቢህን በደስታ እንድታይ። እኛ እኮ ብዙ ጊዜ ካለማወቃችን አሁን ኪነ ጥበብ ሲባል ለምሳሌ አይንህን ከፍተክ ከዚህ ቤት ስትወጣ ሁሉ ነገር ዛሬ ነው እንግዲህ በእርግጠኝነት የምናየው እንዴት እንደሚያምር። እዚህ ምድር ላይ መኖር እንፈልጋለን። ለምንድን ነው መኖር እንፈልገው? ምክንያቱም እንተነፍሳለን፣ አይን አለን፣ በአይናችን የምናያቸው ነገሮች አሉ።
የሰማዩን ትልቀት የዛፎቹ አቀማመጥ አይናችንን ከፍተን ስለማናያቸው ግን ህይወት አስቀያሚ ይሆንብናል። የሰዎቹ መልክ አንድ ሰው መልክ ከሌላው መልክ በምን አይነቱ ሁሉም የሚያምር ነገር ሆኖ ግን ሁሉም ደግሞ የተለያየ መሆኑ ሁሉም ይታይ ነው። ኪነ ጥበብ ይሄንን ነው ሊገልጽልን። ይሄንን ነው አይናችንን ከፍተን መኖራችንን እንድንወደው ህይወት አስቀያሚ ብቻ አይደለም ውስጣችን ያለውን ኢነርጂ እንድንረዳው እዚህ ባለንበት ጊዜ አቀመን ፈጥረን አከባቢያችን ላይ ያለውን ሁሉ ነገር ተረድተን በዛ ነገር ምን ማምጣት እንችላለን ብለን እንድንገነዘብ ኪነ ጥበብ ነው ማድረግ የሚችለው። ግን ይሄንን ነገር አይኑን ገልጦ ማያይ ሰው ኪነ ጥበብ ስለዛ ነገር ለማውራት ሲቀመጥ ችግር እየተፈጠረ ነው። ያ ነገር ህዝብንም ሀገርንም እየጎዳ ነው ያለው። ስለዚህ ኪነ ጥበብ ተነግሮ ማያልቅ በስዕል ብትሄድ አለ ንግግር ስዕሎቻችን ብዙ ነገርን ያስተምራሉ። ብዙ እውቀትን ያስተላልፋሉ። ተነግሮም የማያልቅ ነው። ተጨልፎም እንደው የማይጨረስ ነው የእድሜ ዘመንን በሙሉ። እና ይሄንን ነገር የሚያወጡልን ሰዎች ኢትዮጵያ በጣም የምትፈልግ ይመስለኛል። ቀጣዩን ትውልድ ለማዳን ልጆቻችንን በነበሩን እሴቶች በነበሩን የኢትዮጵያውያን የእርቅ አፈታት ስርዓቶች አሉ። አንድ የማድረጊያ መንገዶች አሉን። እነዚህን ሁሉ ነገሮች በመጠቀም ሀገራችን በጣም ድግጫፍ ላይ ስለሆነ ያለችው ደርሰን መመለስ መቻል አለብን። አለበለዚያ መካረሩ እያመጣ ያለውን ነገር ሰምተናልና ይሄን ደግሞ መካረር ፖለቲከኛ አይፈታውም። እውነቱን ለመናገር ምን እንደዛ ብያምናለሁ ፖለቲከኞች አይፈቱትም። አሁን የሚፈታው ሰላማችን የሚመጣው በጥበበኛ ነው። ከውድቀት በኋላ ትሳኤ እንዳለሽ ትንቢት ይናገራል። የህፃናት ጩኸት የእናቶች ለቅሶ በመድረሽ ላይ ጸንቶ ጩኸቱ ቢሰማ ይሄ ዋዜማሽ ነው የትንሳኤሽ ዜና በዓለም እንዲሰማ። ከአዲስ አበባ የቲያትር ቤት ባለሙያዎች ተነስተው ያኔ ክፍለ ሀገር ነው የሚባለው በደርግ ጊዜ ደግሞ ክልል ተብሎ ነበር ሁሉም ቦታ በነፃ እንቅስቃሴ ይደረግ ነበር። ሁሉም ቦታ በሚከድበት ጊዜ የሙዚቃ ዝግጅት ከሆነ ሄደው የሁሉንም ብሔረሰቦች ሙዚቃ ተጫውተው ነው ህዝቡን አንቀሳቅሰው ህዝቡን አስተምረው ህዝቡን አስደስተው የሚመለሱት። አሁን ግን ያ ችግር ያለበት ይመስለኛል። ያ ነው ተመልሶ መምጣት ያለበት። እኔ ወደ ደቡብ ሄጄ አንድ የጥበብ ስራ ለማሳየት ፈቃድ ጠይቄ መሄድ የለብኝም። እንደ ኢትዮጵያዊነቴ ከአንድ ቦታ ወደ ሌላው ቦታ የመዘዋወር መብት ሰጥቶኛል ያለው ህገ መንግስት። በዚያ መሰረት ሄጀ መስራት መቻል አለብኝ። የደቡብም የጥበብ ባለሙያ አዲስ አበባ መጥቶ ጋምቤላ ሄዶ አርሲ ሄዶ ትግራይ ሄዶ ጎንደር ሄዶ አፋር ሄዶ እንደ ልቡ መስራት መቻል አለበት። እያስፈቀድክ አይደለም መሄድ ያለብህ በዜግነት መብትህ ነው። ኢትዮጵያዊ ነኝ ካልኩኝ የኢትዮጵያ ምድር ሆነው ላይ ሁሉ ሄጄ መስራት መቻል አለብኝ። አካሄዴን አሳውቄ እንዲሄድ መንገዱ መስተካከል አለበት። አሁን ለምሳሌ የአድዋ በዓል እየተከበረ ነው። አንዱ ኮሚቴው ካሳለፈው ጥሩ ነገር ምንድን ነው? ለሁሉም ክልሎች ከሁለቱ ልዩ ከተሞች ጭምር የአድዋን በዓል ቀን ተሰጥቷቸው ያከበሩ ነው። ያንንም በሚያከብሩበት ጊዜ አንዱ ክልል በሚያከብርበት ጊዜ የሚቀጥለው ተከባይ ክልል ውስጥ ሄዶ ሙዚቃዎችን ይጫወታል ባህሉን ያስተዋውቃል። እንዲህ አይነት የተያዘና በሰንሰለትነት የሚቀጥል አከባበር ነው የሚደረገው በዚህ በካቲቱ የአድዋ ወር ተብሎ በተሰየመው ውስጥ። ያንን ነው ሂደት መከተል ያለብን። ኪነ ጥበብ የማህበረሰቡ ባህል ፍልስፍና ማንነት
ስነ ልቦናና ልዩ ልዩ መልኮቹን ማሳያ መነጽር ነው። የአንድ ማህበረሰብ አመለካከትና ለነገሮች ያለው መልከታ ከሌላው ማህበረሰብ ጋር መመሳሰልና መለያየቱ በሁለቱ ማህበረሰብ መካከል ግንኙነቱ የጠነከረ ለመሆኑ እንደ ማሳያ ሊሰጥ ይችላል። በተለይም የኪነ ጥበብ ዋነኛ ፋይዳ የማህበረሰብ ተሰሰረን ማጠናከር፣ የእርስ በእርስ ግንኙነትን ማጠናከርና በዚያ ውስጥ የሚገኘውን ማህበረሰባዊ ለውጥ መጎናጸፍ በመሆኑ ኪነ ጥበባዊ ተጋምዶን በማጉላትና በማሳደግ ብሎም በማሳየት የእርስ በእርስ ግንኙነቱን ማጠንከሪያ ማድረግ ይገባል። የማህበረሰብ የእርስ በርስ ግንኙነት ውስጥ የተገኙ ተመሳስላዊ ጉዳዮችን በማሳየትና ያላቸውን ተሰስር ይበልጥ እንዲጠነክር ማድረጉ ደግሞ ከባለሙያዎች የሚጠበቅ ተግባር ሊሆን ይገባል።